ከብቶች እንዴት ናችሁ? ሰላም ናችሁ? አንድ ጥያቄ ጠይቃችሁ ግራ የገባኝ ስደት ላይ 12 ዓመት ኖሬያለሁ። 12 ዓመቴ አገባሁ፣ ልጅ ወለድኩኝ፣ ቤት ሰራሁ፣ ትዳሬም ፈረሰ፣ ቤቱም ለሁለት ሆነ። ሰላም አለይኩም። ወአለይኩም ሰላም ወረህመቱላህ ወበረካቱ። አላህ ይየ ሀለ ወላ አህሌን ሀላ ታሚ አማን ነው? አልሐምዱሊላህ እንዴ ነው? ትናንትና እኮ ደውዬልህ ነበር፣ አታነሳልኝ። በልጅቱ ጉዳይ ነበር። ኦልሬዲ አመሰግናለሁ ወንድሜ። ወላሂ ግዴታዎች ነው ሀቢቢ፣ ግዴታዎች ነው። አመሰግናለሁ። እና እንዴት ነው? ምን አዲስ ነገር አለ? ወላ እንደነገርኳቸው አሁን ያኔ ደም እንደፈሰሳት መጀመሪያ ጭንቅላቷ ውስጥ ኦፕራስ ተደርጋለች። የዛሬ ወር ተቅሪበን በኒው ይር ለት ማለት ነው ነፍስ ሊሆን ኦፕራስ ተደርጋ ነበረ። ደሙ ጭንቅላቷ ውስጥ ነበረ የፈሰሰ እና ትንሽ ያኔ እንደ አይምሯ ነክቶ ነው የሚባለው። አሳቡ አይሰራም፣ እጆቹ አይሰሩም፣ ማውራትም አትችልም፣ እግሮቹ አይሰሩም እና ጠብዓን ህክምና አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም እያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴ መዲስ ሲሆናችሁ ሰብስክራይብ ማድረጋችሁን አትርሱ፣ ነባሮችም ላይክ ሼር አድርጉ። እንግዲህ እኔ ብዙ ጊዜ እነዚህ አይነት ቪዲዮዎችን ምናምን ሳመጣ በቃ ከኔም ጭምር ምናልባት እኛስ ምን ላይ ነን፣ እኛስ የቱ ጋ ነው ያለ ነው ምን ላይ ነው ያለ ነው ብለን እራሳችን እንድንፈትሽ ብዬ ነው። እንግዲህ ብዙ ጊዜ እኔ በእነዚህ አይነት ቪዲዮ ላይ የምሰራው ማለት ነው። እና ቪዲዮ እስከ መጨረሻው ተከታተሉ፣ አስገባላችኋለሁ። በጣም ኒንጃ ብቻ። በተለይ ሁለቱም አሳዛኝ ናቸው። አንዷ 12 ዓመት እንግዲህ በትዳር ማለት በስደት ቆይታ በትዳሯ ደግሞ 9 ዓመት ቆይታ አንድ ልጅ አፍርተው ቤት የሚባለው ነገር ሰርታ አሁን ጭራሽ ትዳርም ፈረሰ፣ ቤትም ለሁለት ተኸየሉ። እንግዲህ አስቡት፣ ሰው የለፋበት የልደከመበትን ነገር አምጡ ልካፈል ሲል እንዴት ነው የሚያስችለው? ምንድን ነው ግን እኔ እዚቹ ምድር ላይ እንደዚህ አይነት እንደዚህ የሚያደርጉ ሰዎች አላህን የረሱ በቃ በዚች ምድር ላይ ዘላለም የሚኖሩ የሚመስል ነው የሚመስለኝ። ጥለነው ለምንሄደው ነገር ባለፈው አንዲቷ እንግዲህ ልክ በዚሁ በትዳር ዙሪያ በሰራሁት ቪዲዮ ላይ የጻፈችው ኮሜንት ባህሏ እንደዚህ ምስቅልቅሏን አውጥቶ ያላት የእጅ ጥፍሯን ወስዶባት እንግዲህ መጨረሻ ላይ እሷን ፈቶ ለእሱም እዚች ዱንያ ላይ አልቆየ ወደ አኼራ ነው የሄደው። እና ይሄም አለኩ ምን እያሰባችሁ ነው ግን? ምን እየተካሄደ ነው እንዲህ? ትዳር ከሆነ እኮ ትዳር ነው። ለምንድን ነው በቃ ስትጣሉ የሆነ ነገር ሲሆን ይሄን ካላረግሽልኝ ይሄን ካላረግሽልኝ ይሄንን እካፈላለሁ ይሄን ትከፍኛለሽ? ላሐውለ ወለቆት ልብለ ይበሩ። በጣም ነው የሚያስጠላው። በቃ ምን እንጃ፣ የሰው ሀቅ ሀላል የሆነበት ዘመን ካልፈለግካት እኮ መሄድ ትችላለህ። እሷ ፈርድሜ በልታ እጇ እየተበጣጠሰ ሰርታ ያገኘችውን ቤቷን ልትካፈል ሀብለ መክፈት አፍህን። የምር እድሜህ ይጠር፣ እንደዚህ የምታደርጉ ወንዶች እድሜያችሁ ይጠር። አለበለዚያ በትዳራችሁ ሴቱም ወንዱም ተስማምታችሁ ተቻችላችሁ መኖር መስማማት ካልቻላችሁ ደግሞ ያንተ ያልሆነ ነገር ወስዳለው። ኧረ እስቲ ቪዲዮ ላስገባላችሁ። እንዴት ናችሁ? ሰላም ናችሁ? አንድ ጥያቄ ጠይቃችሁ ግራ የገባኝ ስደት ላይ 12 ዓመት ኖሬያለሁ። 12 ዓመቴ አገባሁ፣ ልጅ ወለድኩኝ፣ ቤት ሰራሁ፣ ትዳሬም ፈረሰ፣ ቤቱም ለሁለት ሆነ። አሁን ያ ቤት አልሸጥ አለ። 9 ዓመት ኖርኩ በትዳር፣ ያ ቤት አልሸጥ አለ። እኔም መግባት ፈለግኩ፣ ቤቱም አልሸጥ አለ። ላገባውን ብል አልሆንልኝ አለ። እስኪ መላሱ ትግል ስደት መቼ ነው የሚለቀን? መከራና ሀዘን መቼ ነው የሚለቀን? መቼ ለልጅ እገባለሁ እላለሁ አልገባም። አንድ ፍሬ ልጅ አለችኝ፣ የቲም ነኝ። እሷ ብቻ ናት አለሚ። ግን ምን ይሻላል?
እስኪ ንገሩኝ ማላ ካላችሁ ቸግሩኝ አልሰራኸም። ይሄው ነው ገበያው አለ ማን ነው ስሙ። በጣም የሚያስጠላ ወላሂ። እንደው በቃ ብዙዎቹ ትዳርን በእንደዚህ አይነት ምክንያት ፈርተውት ለመያዝ በቃ ግራ ተጋብተው ያሉ እህቶቻችን አሉ በየቦታው። የምን ምክንያቱም በእንደዚህ አይነቱ ሲሰሙ በቃ ሲጣሉ በንብረት በቁሳቁስ በቃ ለአንድ ለስድስት ወር ለሰባት ወር አብራት ቆይቶ በቃ ፍታኝ ስትለው የኒካ ብር ይሄን ያክል አምጪ፣ ቤት ካላት ደግሞ በቤቱ ሙጭጭ ሙጭጭ አርጋችሁና መጋኛ ሙጭጭ አርጋችሁ እንደው ምን አለ ሰርታችሁ ብታገኙ። አለበለዚያ ደግሞ ተቻችሎ መኖር የሚባለው ነገር አለ። ምን አለ ትዳር ብላችሁ ከገባችሁ በኋላ ምንድን ነው? አረ በጣም ከባድ ነው የምር። ቆይ እንደዚህ አይነቱ ምንድን ነው የምትሉት? የዘጠኝ ዓመት ትዳር እንግዲህ እኖርበታለሁ አብሬ ልጆቼን ወልጄ ያሳድግበታለሁ ብላ የሰራችሁን ቤት አሁን ይሄዳለሁ ሲል ይዤ ልሂድ? ሹፉ እንግዲህ አላህ ያሳያችሁ። አይ ሰው ወላሂ እኛ እኮ ከንቱ እኮ ነን፣ ከንቱ የማንረባ ነገ ጥለነው ለምንሄደው ነገር ሰውን ማስለቀስ ደስታችን ሆነ፣ የሰውን ሀቅ መብላት ደስታችን። በቃ የህሊና እረፍት ሰጠን፣ ለምን እንደሆነ አላቅም። ምን ያረጋል? ቆይ የሰው ነገር እኮ የሰው ነው። ከላስ አልፈልጋትም ካልክ መሄድ ባዶሁን ማለት ነው። አዝናልክ ከሰጠችው ትስጥ፣ ግን ስጡኝ ብሎ ሙጩጭ በማያገባህ ነገር ላኢላሀ ኢለላህ። እና ሌላው ደግሞ አንዲት እህታችን ዱባይ ላይ ሱብሃነላህ እንትን ላይ ኢጃዛ ቤት እንግዲህ ወድቃ ራሷን ስታ ወድቃ የደረሰባት አደጋ በጣም ነው የሚያሳዝነው። ሰውነቷ ሁሉ ፓራላይዝ ሆኖ ጭንቅላቷን ኦፕሬሽን ታደርጋ ያለችበት ሁኔታ በጣም ነው የሚያሳዝነው። ይሄም አለ እህቶቼ፣ እኛ ገንዘብንም እያሳደድን መጨረሻ ላይ ራሳችንን የምናጣበትም ጊዜ አለ እና አላህ ሁላችንም በሰላም እንደወጣን በሰላም ለሀገራችን ይመልሰን። ቪዲዮን እስቲ ላስገባላችሁ፣ ዱዓ አድርጉላት። ያኒ እኔ መጀመሪያ ወንድሙ ሀታ ስጠይቁ አላቅም፣ ምን አይነት ሰርጀሪ እንደተደረግላት አላቅም፣ ኬፍ ያኒ አላቅም፣ ሁሉንም ነገር አላቅም ማለት አይባልም። ከዛ ያው ታውቃለሽ፣ የቋንቋ እጥረት ያኒ አረብኛ አይችልም እንግሊዝኛም አይችልም፣ እንትን ከበደው፣ ገባሽ? መረዳት ከበደው። ስለዚህ ሰላም አለይኩም። ወአለይኩም ሰላም ወረህመቱላህ ወበረካቱ። አላህ ይየ ሀላ ወላ አለን አላ ታሜ አማን ነው አልሐምዱሊላህ። እንዴ ነው ትናንትና እኮ ደውዬልህ ነበር አታነሳልኝ፣ በልጅቱ ጉዳይ ነበር። ኦልሬዲ አመሰግናለሁ ወንድሜ። ወላ ግዴታች ነው ሀቢቢ፣ ግዴታች ነው። አመሰግናለሁ። እና እንዴት ነው? ምን አዲስ ነገር አለ? ወላ እንደነገርኳቸው አሁን ያኔ ደም እንደፈሰሳት መጀመሪያ ጭንቅላቷ ውስጥ ኦፕራስ ተደርጋለች። የዛሬ ወር ተቅሪበን በኒው ይር ለት ማለት ነው ነፍስ ሊሆን ኦፕራስ ተደርጋ ነበረ። ደሙ ጭንቅላቷ ውስጥ ነበረ የፈሰሰ እና ትንሽ ያኔ እንደ አይምሮ ነክቶ ነው የሚባለው። አሳቡ አይሰራም፣ እጆቹ አይሰሩም፣ ማውራትም አትችልም፣ እግሮቹ አይሰሩም። እና ጠብዓን ህክምና ኦልሬዲ ጨርሳለች። ከዚህ እየተረፈው ከረብ ልዓለሚን ያን ኢንሻአላህ ተስፋ አለ ሲባል ስጠየቃችሁ ከረብ ልዓለሚን ተስፋ ይኖራል። እኛ ያለብንን ነገር ጨርሰናል ብቻ ማለት በየቀን ማለት ግዴታ ሰውነቷ መታሸት አለበት እንደ መሳጅ ማለት ነው። መንቀሳቀስም አለበት ያኔ እጆቿ እግሮቿ እንዲንቀሳቀሱ መደረግ አለ ቀስ በቀስ ማለት ነው። ትእዛዝ ኮኔክት እንዲያደርግ ከጭንቅላቷ ጋር ማለት ነው። ኮኔክት እንደ አዲስ ማለት ነው ኮኔክት እንዲያደርግ ግዴታ መንቀሳቀስም አለባችሁ እንጂ አሁን ከዚህ ህክምና ግን ታሜ ማለት ያለ እንዴት ያለ ምንም ምክንያት እኮ የሰው ልጅ እኮ ጭንቅላቱ ኦፕሬሽን ሊሆን አይችልም ነበር ማለት ስበቡ ምንድን ነው? ከዚህም በፊት ራሴን ያምኛል ትል ነበረ ለባለቤቷ ለጎ
ጓደኞቿ ለወንድሟ ሁሉንም ያውቁ ነበር። ያኔ አንዳንዴ እንዲህ የሆነ ህመም ይመጣባታል ማለት ነው። ራሴን ያመኛል ትላለች። ከዛ በኋላ የሆነ ቀን ወደ ኖርማል ሐኪም ቤት ሄዳ እንደ ማስታገሻ መርፌ ተወጋች። ከዛ አልሐምዱሊላህ ደህና ነኝ ብላ ወደ ቤት ተመለሰች። ከዛ ከስንት ቀን በኋላ እንደዚህ የተወሰነ ቀን በኋላ ድጋሚ አመማትና ወደቀች። ከጓደኞቿ ቤት ነበረች እንደ እጃዛ ቤት ምናምን ወደቀች እና ከላስ ራሷን ስጣ ጓደኞቿ አነሷት እና ወደዚህ ወደ ትዋም ሆስፒታል አመጧት። ከዛ ጓደኞቿ ለወንድሟ አብዲ ደወሉ እና ቶሎ ና ተብሎ ከአጅማን ተነሳ። በዛው ቀን ሄደላችሁ ግዴታ መፈረም አለብህ፣ ኦብራስ ግዴታ መደረግ አለባት ምንድን ነው ምናምን፣ ደም ፈሷታል ጭንቅላቷ ውስጥ ማለት ነው። ግዴታ ይህንን ደም ማስወጣት አለብን ወይም ትሞታለች አሉት። ስለዚህ ያው ፈረምና ኦብራስ ተደረገች። ከነቃች እንግዲህ አሁን ሳምንት ይሆናታል አይደለ? ተቅሪበን አንድ ወር ከተደረገች ኦብራስ ገና ሳምንት ከነቃች ያኔ እንደዚህ መነሳት የጀመረችው አሁን ገና ሳምንቷ ነው። ግን እንደሚታያችሁ እዚህ ጋር እጆቿ አይሰሩም፣ ማውራት አትችልም፣ እግሮቿ አይሰሩም። እንደዚህ ናት ብቻ ማለት ትሰማለች፣ ያኔ የምናገረው ነገር ትሰማለች። ሀታ ነገርኳት፣ ያኔ በአይንሽ ብቻ መልሽልኝ፣ አይንሽን ሸፍኝ እየሰማሽኝ ከሆነ ማለት ነው። አዎ አለች። ያኔ አይኗን እየሸፈነች ሁለት ጊዜ ኢትዮጵያ መሄድ ፈለግሽ? አዎ እየሰማች። ኢቨን ዶክተር ራሱ ማለት ስነግራችሁ እንደዛ ነው ያሉ። አዎ ትሰማለች፣ ግን ጭንቅላቷ በደንብ ማለት ኮኔክት አላደረግም ከሰውነቷ ጋር ማለት ነው። ይህንን ነገር ግዴታ ከቤተሰቦቿ ስር ሆና እንግዲህ ከእንደዚህ አይነቱ ፈተና አላህ ይጠብቀን። እህታችንም አላህ ስብሓነ ወተዓላ ሙሉ አፍያዋን ይመልስላት እላችኋለሁ። ሁላችሁም በዱዓችሁ አስቧት። አላህ እኮ እኛን ምን እንደሚያደርገን አናቅ፣ መጨረሻችን ምን እንደሚሆን አናቅ። ሁሌ በቃ ዱንያን ማሳደድ ሆነ ስራችን። አላህ ይጠብቀን። የምር በጣም ነው የምናሳዝነው። በተለይ አረብ ሀገር የምንኖር እህቶች በትዳራችን እንደ ሰላም የለን፣ በጤናችን ሰላም የለን። በብዙ ነገር በለፋንበት ነገር የምንጨነቅ እንደሰታለን፣ እንለወጥበታለን ብለን ስንለፋ መጨረሻ ላይ ራሳችንን እስከ ማጣት ድረስ የሚያደርሰን ነገር ነው እና ከባድ ነው። ብቻ መጨረሻችን ይሄ ሲሆን ደግሞ ያማል። በተለይ እዚህ ስደት ላይ ሆነን አላህ ያምጣውና ታመን የሆነ ነገር ሆነን ብንገባ የረዳናቸው ቤተሰቦቻችን ለነሱ ብለን የኖርንላቸው ሰዎች ራሱ ከኛ ጎን አይሆኑም። በቃ ከጊዜውም አንጻር ማለት ነው ራሳቸውን እንኳን እንትን ማለት ያቃታቸው እኛ ተጨምረን ለቤተሰብ ሸክም ስንሆን አስቡት የሚፈጠረው ነገር እና አላህ የሰው እጅ አያሳየን። አላህ በሰው እጅ አያርገን። ከክፉ ነገር ሁሉ አላህ ይጠብቀን እና እህቶቼ ራሳችሁን ጠብቁ። ሲያመን ቶሎ ብሎ ሐኪም ቤት አሁን እቺ እንግዲህ ሁሌም ራሴን ያመኛል ትል ነበር አሉ። እንግዲህ መጨረሻ ላይ ይኸው ራሷን ስታ ወድቃ ነው። በወደቀችበት እንግዲህ ምን መቷት ይሆን አላቅ፣ ጭንቅላቷ ላይ ደም ፈሷት ነው ኦፕሬሽን ተደርጋ ያው እንደዚህ ፓራላይዝ ሆናለች። ሰውነቷ አይታዘዝላትም። ግዴታ እንግዲህ ሰው ያስፈልጋታል፣ ሰውነቷን ምናምን የሚያፍታታላት ምናምን እያለ የሚናገረውን ሰምታችኋል። እና በሰው እጅ ሆን ማለት በቃ የአረቢ ጌታ ያትፈትነን። እንደው ቸግሮት የወጣ ሁሉ አላህ በሰላም ለሀገሩ መልሰው መልሰን የአረቢ የአላህ። በጣም ነው የሚያስፈራው፣ ጊዜው የሚያስጠላ፣ የሚሰማው ነገር ሁሉ ዘግናኝ። ህይወት እኮ አጭር እንደሆነች እያወቅን ለምን እንደሆነ ከአቅማችን በላይ እንደምናስብ ግራ ይገባኛል። እና አላህ ምኞታችንን ያሳካልን፣ ያሳካላችሁ እላችኋለሁ። ለዛሬ የነበረን ቆይታ ይህንን ይመስላል። ለቤት አዲስ ሆናችሁ ሰብስክራይብ አድርጉኝ። በቅንነት መልካምነት አያስከፍልም። እንግዲህ ጠቅ አርጋችሁ ውጡ። ሁላችኋለሁ ባይ